ፊሊፒንስ ውስጥ ፌመስ ነኝ በጣም በኳስ ያለ ቀበሌ ውስጥ ምናምን እኔ ተመርጬ ሲዲውን ለሮናልዶ በእግር ኳስ ብዙ ሀገር አይቻል እሱን ትመስላለህ ምናምን ሲሉኝ ሁለት ወር ሙሉ ሬርስ አድርገን እንዲየነዳ ሶማሌ አርብቶ አደር ሆኜ አባምን አለ እኔ ራሴ ማጥፋት አልፈልግም ባለሙያው ጋር ራሱ ችግር አለ ነው ማለት 4 ኪሎ ውስጥ በዛች ብር አታገኝ እርስ በርስ የሚሆን ይመስላሉ ይሄን እንትን አይደል እንዴ አራጣ እስከመበደር ድረስ በየክፍሉ እየዞርኩኝ 10 ብር ፊቴን ታጥቤ አክትም ማረገው ትልቅ ድግስ ደግሰ የኔ ዘፈን ይመስላል አሁን ሰው ያለቀስክበት ምናምን ቁጥያ ስሜን ባሻር አድርገውብኝ እኔኮ ፊልም ሰሪ አይደለም መሆን ልጁ ደግሞ ጠፍቷል ሙሉ ብር ከዛ ተቀብሎ እኔ እንደዛ ስራውራት እሷ ሁለት ፊልም ሰርታለች ሴቶች የሚጠጡት አማሩላ ነበርና ከና ሃኒሱን እየተቀበልኩኝ ዴይ ቱ ዴይ ኤክሰርሳይዝ ማድረግ አለበት ሰውነቱን መጠበቅ አለበት በሴቶች ላይ ያለኝን አመለካከት እንድቀይረው ተደርጎብኝ ነበር ከራስ ነው የሚጀምረው ራስ ለራስ አንዳንዴ አገኘው ብለህ ምናምን ፈጣሪን አመስግነህ ሳትጨርስ የሉ አርጅተንም ቢሆን እንደርስበታለን ብዬ አስባለሁ ሳገኛት ምን አይነት ስሜት እንደተሰማኝ እኔን ይማቀ መስከረም ላይ ሲወጣ ታይዋል ይችላልና ምንም ከሰራውት ነገር የለም ገብቶኛል የምትሉት ልጅ እሱ እኮ ትንሽ ረዘም ያለ ነው አሁን ራሱ ይንሳውራው ሁሌ የምትናደድብኝ በታወክ ልክ ኑሮህም ካልተሻሻለ ወደ 13 ነው 14 ኪሎ ነው የቀነስኩት ራይ ሁለት ጊዜ ነው በቃ ብዙ ነገር ፌል ሲያደርግ ያቺን የምታስቀው አንተ አሪክስቲ ከዛ ሰውስ ዙር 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 ያለ ያህል ማለት አንተ ከፈለክ ይሄ ልጅ ነው ማገባው ሰው ጓደኞቼ እንዳለ ድግስ ላይ ናቸው እንደዚህ ልጅ ወልዳ ሁሉ ምናምን እንደ ሴት አይደለም ስትሆን ይነበረው ከሆነ ነገር ላይ ስትወድቅ ስትነሳ ምናምን ለሷ ያለኝ ቦታ ጨመረ በጣም ማከብራት በጣም መወዳት እንደ እህቴ ማያት እሷም ለኔ ያላትን አመለካከት አቋዋለሁ እና አስርን ስንሰራ ከሷ ጋር የነበረን ነገር ምናምን በጣም ነው ደስ የሚለው በሪስፔክት ምናምን ከዛ ደግሞ ከዛም አልፎ ግዛት የሚለውን መጨረሻ ላይ ሰራሁት ፊልም ግዛት የሚለውን ፊልም ስንሰራ ከሷ ጋር መስራት የፈለኩበት እንደዚህ ምክንያት አለኝ አንደኛ አክቲንግ ጎበዝ ነች ሁለተኛ ቲም ላይ ያላት እንትን በጣም ነው ደስ የሚለው ተዚህ ለኛል ግዛትን እየሰራን ግዛትን ነው አስርን ነው እየሰራን ነባታሟል ተባለች እና በጣም በቃ ክሩ ላይ ያለውን ስሜት ነው የቀየረችው ባንዴ በስልክ ተሟል ተብላ በቃ ብዙ አላመመህም ይመስለኛል እና በጣም ምን ያህል እንደምትወደህ ያየውበት ሁኔታ ነው እና በጣም ነገረመኝ በቃ በጣም ርብሽ ብላ ቴዲ ራሱ እንግዳ ሰው አብቴ ቴዲ ራሱ በጣም በቃ ቆያዞች ምናምን ምናምን ያለን ትሪት ስናደርጋት ነበር እና ሃኒን ይመስለች ባለቤት ስላለ እድለኛ እንዴ በጣም እንዲያቀል ከሷ ጋር ደግሞ ከሆንኩ በኋላ ለኳስ ያለኝን ነገር እየተውኩት ምናምን መጣው ብላልና ከተውቃቹ አንስተ የኛውንም ጥያቄ መልስልኝ ያው እኔና ሃኒ ተዋወቅንበትን ሲቹዌሽን ኦልሞስት ሁሉም ሚዲያ ላይ ሁሉም ሰው ያውቃል ሃይ ስኩል ተማሪዎች ሆነ ነው ምናምን የማያውቁት ኦዲየንሶች ምንድነው ኳስ እንዳቆም ትልቁ ወይ ደግሞ ሁለተኛ ምክንያቴ ሃኒ ናት ሁለተኛ ምክንያቴ ነው ባይ ዘ ወይ እንዴት እኮ የመጀመሪያው ምክንያቴ ዙዋይ ላይ አንደር 17 ዙዋይ ላይ ጨዋታ ነበርና ሶስት ልጆች አንደኛው ልጅ እንደውም አሁን ጀርመን ውስጥ ነው የሚጫወተው እግር ኳስና ሶስት ልጆች ተመረጠ እኔ ፋሲጋ የሚባል ልጅና ባርሳ የሚባል ልጅ ለደደቢት ደደቢት ደሞ ክለብ ያኔ በጣም አሪፍና ሁሉም መራጮች ነበሩ እዛ ተመርጠን ኤቭሪቲንግ ትምርትም ሙቭ ላረግ ኤቭሪቲንግ ጨርሼ የስፖርት ኮሚሽኑ ፕሬዚዳንት ኖ አለ ሶስቱም አይሉ እዚሁ ለከነማ ይጫወታሉ ሲል ውስጥ የሆነ ዱብ የሚለው ነገር የለም ማለት ብለ ሞክረኩ የሆነ ጅን የሚሰበሰው ስታገኝ ከዛ ከገደል ለመውጣት ጅን ወደ ላይ የሚሰበሰው ስታገኝ ከስር ደሞ ሆኖ ግርን ስቦ ወደ ውስጥ የሚቀጥ ከዛ በኋላ ድጋሚ ለመነሳትና ያን ተራራ ድጋሚ ለመግባት ያስጠላና ኮምፕሊትሊ ትቼው አልጫወትም ብዬ ኳስ ባልኩበት ታይም ሃኒ እኔ ጋር መጣች ማለት ነው ሃኒን ተዋወቅኩ ሃኒን ከተዋወቅኩ በኋላ አዋሳ ላይ ደግሞ ኳስ ነበረ ከዛ ስፖርት ኮሚሽን ትሬኒንግ ሳልሰራ ነው ማወር ዙዋይ ላይ አቋሚ አሪፍ ስለነበር ትሬኒንግ ሳልሰራ ቲሙን እንድቀላቀል ተደርጌ አዋሳ ሄድኩኝ አልጫወትም ብዬ እናቴን አያቴን በጣም ነው መወዳት ማየንና እሷ ጋር ድረስ ተመቶ ተለምና አዋሳ እንድሄድ ተደረገ አዋሳ ሄድኩኝ ከዛ ከአዋሳ ከመጣው በኋላ ወደ ኳስ ድጋሚ ልገባ ነበር ገባ ሁለተኛ ምክንያቴ ናት ምልህ እሷን ድጋሚ ልገባ ነበር ከዛ ከሃኒ ጋር ምንም ክፍተት ላገኝ አልቻልኩም በዛ ላይ ደግሞ ኳስ ምትጠላ ልጅ ናት ሃኒ አትወድም ኳስ እኔ እንኳን ስጫወት አንድ ቀን ነው አይታ የምታውቀው አንድ ቀን ከዛ በኋላ ሃኒን በኳስ ምንስ ነው አንተና በጣም ነው ምትጠላው ባቆም ስሜቷ ነው አቁም ብላኝ አታውቅም ግን ወደ እሷ ስሜት እኔ ሙቪ ያረኩ መጣውና ኳሱን በዛ ምክንያት አቁም
ከዛ በቃ ሙቭ ማድረግ ጀመርን እና ሷ ወደ አዲስ አበባ ሙቭ አርገ ያው አብረን ፋሚሊ ሳይቀር አብረን መኖር ያው አብረን መኖር አትበለው የኛው ታርጌት ሁለት ሁለት ወራ ነገር የለ እኔ 5 አመት ተምሬ እስክመረቅ ሷ 4 አመት ቲያትር ተመርቃ እስክትጨርስ ክረምቱን አንሄድም ነበር ሁለት ሁለት ወራ እየተከራየን ነው ቤት መኖር ያን ደሞ ፋሚሊ አያቀም ነበርና የኔ ቤተሰቦች ያውቃሉ አክቹአሊ እኔ ፕራይድ ነኝ ገና ሃይ ስኩል ሆነን ነው እናቴን ያስተዋውቃት አኔ የሷ ፋሚሊዎች ግን አያውቁም ያው ሪስፔክት ነው ደግሞ ግዴታ ማውቀም የለባቸው ቢያቁም አንተ እንደዚህ ኦፊሻል አታደርገውም ይሄን ሪስፔክት ይባል ነገር አለ በእናንተ ሪሌሽንሺፕ እኔ በጣም ብዙ ተምሬያለሁኝ ከእናንተ ጋር በመሆኔ ከዚህ በኋላ ለሚኖረኝ ሪሌሽንሺፕ እንዴት መሆን እንዳለብኝ ይሄ ጥሩ ጥሩ ነገሮችን በደንብ ነው ከእናንተ የተማርኩትና ተዚለኛል ለፋሚሊ በደንብ እንትን ያው አብሮ መኖር ምናምን የሚለውን ነገር እንትን ከመለታችሁ በፊት የሆነ ጊዜ ተዚለኛል ስልክ የሷ ፋሚሊ ሲደውል ዝም ታስብለን ነበር በጣም ነው የሚገርመኝና ይሄን ያለ ሪስፔክት መኖሩ ለፋሚሊ በጣም አው ሌላ ሰው እኮ ቢሆን ሁላችንም ሌላ ሰው ቢሆን ኖሮ ችግር የለውም በቃ እንደዚህ ነው ይል ነበር ሃኒ ለፋሚሊ ያላት ነገር በጣም ደስ ይለኛል ዝም ብሎ አንዴ ምናምን ትልና አው ቤትን ያለውት እንዲያርኩ ነው እናንተ እና ለቤተሰቦቹ ያላት ክብር ማለት ነው አንደን ጊዜ ማለት ነው በኔ በኩል የምታቀውን ሰው እኔ ካላከበርኩት አንተ ልታከብረው አትችልም ለምሳሌ ጓደኛ ሼር ምናረገው ጓደኛ አለ ሼር ደሞ ማናረገው ጓደኛ አለ በኔ በኩል ብቻ ያለው ደሞ ጓደኞች ይኖራል ስለነዛ ጓደኞች እኔ አክብሬ ላንተ ካላሳየው አንተ ልታከብራቸው አትችልም ገብቷል ሃኒ እኔ ላይ በጣም ተጽዕኖ አድርጋለች ማለት በጣም ቤተሰቦቿን ስለምታከብር እኔ መጀመሪያ ቀን አይናቸውን ማየት ያው አፍተር ኦል ማለት ነው ሽማግሌም ተልቆ ማየት አልቻልኩም አዎ የክብር እኮ ነው ደስ በጣም ማለት ኢንፍሉዌንሱን አየሁ አይደለ ግዴታም ነው ሁሉም ስፔሻሊ ሴቶች ቤተሰባቸውን ማስከበር መቻል አለባቸው እነሱ ሲያከብሩት ነው የትዳር አጋራቸውም በደንብ ሊያከብርላቸው የሚችለው እንዳልከው እኮ ነው ከቲያትር ወይ ደግሞ ከስቴዲየም እነዛ ሁሉ ተመልካቾች ሲወጡ ነው የሚመስለው ቤት ውስጥ የተወራ የተሳቀ እኔና እኔ ደግሞ ታቃለ በጣም ብዙ ሰው ነው ኤቭሪዴ እኛ ቤት ሰው አለ ሙቹዋል ፍሬንድ ነው ብቻችን እንኳን ጓደኛ የለኝም እኔና እኔ ሙቹዋል ፍሬንዶቻችን የጋራ ናቸው ሁሉ ስናወራ እንግዲህ አስቦ ሁሉም ሰው ድምጽ የኔ ነው የሚመስላት አኔ እኔ እኮ ካለው ነው ግን አስተውለከ እኔ እዛች ቤት ካለው እኔ ከሌለው እኮ ቢወራው ነው ምንም ስለሆነ መጣቀው እዛች ቤት ነው እኔ እዛሽ ማል ካለው ኢቨን እኔ የሰማው እንኳን ከሆነ እኮ የሆነ ቦምብ ሊፈነዳ ወይ ደግሞ ልንወረር ነው ይመስል ዝም ብሎ በአንዴ ተቀይሯለች ባዩ ዛውረታ ስትጨርስ ነው ደም ቢወረር ይሄ ምንድነው ትልቅ ሪስፔክት ነው ፋሚሊዎቿ ሊያከብሩላትና እንትን ሊሏት የሚገባው በነገራችን ላይ ለፋሚሊ ብቻ አይደለም እኔ ላንተ ማሳወቅ የምፈልገው ላንተ ያላት ሪስፔክት በጣም ደስ ይለኛል ባልና ሚስት አብሮ ሲኖር ባል ለሚስቱ ሚስት ለባሏ ሪስፔክት ሲኖራቸው እሷ በመታከብር ልክ እኔ አንተን አከብራለሁ ቤተሰብ መጣገባ እሷ በመትነቀ ቢሆን በመትነቀ ልክ ነው እኔ ምናምን ቢየምወጣውና በዚህ ማህኒ በጣም አሪፍ ነች ስለ ተፈጣሪ ላንሳና እኔ ያው እንትኑን ስለምወደልህ ነው ተሸክመህ የነበረውን ሐስል ምናምን ስለማቀውና እኔ 10 እንስሰራ የነበረኝ ለምሳሌ የመጀመሪያው ሲኖች ላይ አስተውሳለሁ መልኬ ጠይም ወይ የቀይዳማ ሆኚ ጀምሬ የሆነ ሲል ላይ ያስማት ካላክ ካራክተር ጥቁር ሆኗል ለምን ድራይቨር ራሴ ነኝ ፕሮዲውሰር ነዝሎ ድራይቨር ራሴ ነኝ ፕሮዳክሽን ማናጀር ራሴ ነኝ ምናምን ልክ እኮ አይደለም የራሴ ካራክተር ለምናም ጥልቅ ብዬ የራሴ ካራክተር ላይ እንተነላለውና በጣም ሰው ቆንጆ ነው የሰራው ምናምን ይለኛል የምችለውን ያህል ግን አልሰራውም ገባ አሁን ዳንተም ስመጣ ተፈጣሪ ላይ ከነበርክበት ኪሎ 10 ምናምን ኪሎ ቀንሰ 15 ምናምን ኪሎ ቀንሰ አስተውሳለሁ የነበርክበትን በጣም ጥቁር ብለህ ምናምንና ያንን ነገር ስለማቀው በቃ ጉልበት መሲ ግን ያቺ ስሜት እኔ ደስ ትለኛለች እና እስቲ እሱ እናንተ እንዴት ትገልጻለህ ምን መሰለ ወይን በደንብ እንትን ሲል አይደለ የሚጣፍጠው አዎ ጥቁር ሲል ምናምን ሲቀላ ቆንጆ ከብራይት ከነበረው እንትን እና በጣም ለፍተናል ደሞ ግዴታም ነው ካለፋ ምንም የምታመጣው ነገር የለም ያው በጣም ነው ደስ የሚለኝ ሳስበው ያኔ ግን ሁለተኛ ፊልም አልሰራም ልትል ትችላለ የሚያጋጥሙ ሀሳቦች ማለት ነው ልታለቅስ ትችላለ ያለ አንሶ ላይ የለበት አልጋ ላይ እዛ ዩኒቨርሲቲ ውስጥ አድሪያ ቃል ምናምን ብቻ ለበጎ ነው ግን አፍተር ኦል የሚያመጣው ነገር ጥሩ ሲሆን
እንት የምትለው ነገር የለም ኪሎ መቀነስ ምናምን አንዳንዴ ይሄን ሁሉ ነገር እንዴት ለምንድን ነው ዲስትሪቢዩት ያላደረገው ስራ ሊሉ ይችላሉ ባይዘ አሁን አንተ ያወራው ነገር እኔም ጋር ስላለ ብዙ ነገር ሆኜ ስለሰራው እንዴ ለምን ነው ዲስትሪቢዩት ያላደረገው ለምን ነው ድራይቨር ያልቀጠረው ለምን ነው ፕሮዳክሽን ማለት ነው ሳያስፈልግ እኮ ቀርጦ አይደለ ምን ተከፍላችኋል እነኚህ ሰዎች ማድረግ ያለብን ለፊልሙ አርጋል ተበድራ ተለቅተ ስንት ነገር ሆነ እሺ ምን ተከፍላችኋል ለሰዎች ሰው አንተን ደግሞ ያመተካት ያለብህ የመጀመሪያ ስራ ነው ከዛ ሁለተኛ አሁን ሁለተኛ ፊልሜን ሰራ መጀመሪያ በሰራውበት መንገድ አልሰራ አዎ ብዙ ነገሮችን ቀነሰ ራስህ ካራክተር ላይ ፎከስ ታደርጋለህ እና ሊተባበረ የሚችል ሰው አለ እንጂ አሁን ሰው ስለሚያቅ ባለሙያው በደም ስለ ያን ማን ያቃል ኢቭን እኮ ሚስተሳክቶ የሚያዩትም እኮ አይመስላቸው በጣም ማንንም ሰው እኮ ባንተ እርግጠኛ አይደለም ይዛ ሰዓት እውነት ነው ያ ነገር ነው ያን ተቋቁሞ ማለፍ ለኔ ሰክሰስ ነው በቃ አሪፍ ሰርቬት ነበር አሪፍ ነገር ልንገር የ ፊልም ተመርቆ 10 ምናምን በደንብ ሰው ጋር ምናምን ደርሶ ቴዲ ሁሉ ጊዜ የሚያነሳው ፊልም ነው 10 በጣም የሱ ካራክተር ምናምን ደስ ይል ነበር ለየት ያለ ካራክተር ተጫውቷል 10 ላይ ምናምን እና የሆነ ጊዜ ላይ ሰው ፎቶ አንስቶ የሆነ መጽሔት ላከልኝ ምንድነው የሚለው መሰለ ያ 10 ፊልም ደራሲው ዳይሬክተሩ ፕሮዲውሰሩ አክተሩም ጭምር ሳይፈ ሚካኤል ነው ለምን እንደዚህ ሆነ ብሎ እኔን በጣም በብዙ ነገር ነው የተቸኝ ማለት ነው ፊልሙ አሪፍ ነው የሰውም የኦዲየንስ ምላሽ በጣም ቆንጆ ነው ምናምን የሚል እንትን አድርጓል ግን ለምንድነው ኤዲተር ከፍሎ ኤዲተር ያስደረገው ለምንድነው ዳይሬክተር አቀጥሮ ዳይሬክተር ያስደረገው ምናምን ተያል እኔ እዛ ሰዓት የነበረኝን 10 ለመስራት ካስ ለካስት ለአክተሮች የምከፍለው ብር ብቻ ነው ገባ አይደል ታዲያ እኔ እንዴት ብዬ ነው እንትን ልልምችለው ኤዲቲንግ የምሰራው ቪዥዋል ኢፌክቱን የምሰራው ስለምሞክርም ነው ገባ ሰው ጥሩ ነው እስኪ ላይ እንደረስ ጥሩ ነገር ካለው ሳልሰራ ቁጭ አለመስራትን አማራጭ አላደርግም የቻልኩትን ያህል በራሴ ብዙ ነገሮችን ተወጥቼ እንት ማለት እንጂ ሰግግብ ሆኛ አይደለም ዳይሬክቲንግ ለመስራት በጣም እንትም ኖሮኝ አረ እኔ እንደውም ከሁሉም ምን የማበልጠው አክቲንጉን ነው ገባ በጣም እንትም ብዬ እንኳን ልሰራ የምችለው ማለት እና ሰው ይሄንን ብዙ ጊዜ ይሄኛውን ነገር አይረዳውም ስለዚህ አንተ እንደዚህ ሆነ ስለሰራ ተፈጣሪ አቋሪ ነኝ አንተም እንዴ በደም ለዛ እኮ ነው በደም ያ ጓደኛሞች ይሆን ነው ስለምናቀው በደም ስለምናውራ ነገ መድረስ ምን ፈልግበትና መስራትን ፈልጋችሁ ነገር ተመሳሳይም ስለሆኑ በደም ለዛ ነውና እስቲ አሁንም እቺን ፊልም አለ ቁጭ እናርጋትና እስቲ ስለሌላ ነገር እናውራ ስለምን አዎ ምንድነው ፕላን አሁን 2015 ያረጀን ነው እ ያደገን እየተመነደገን ነው በአማርኛ ልብን አናወራም ምንድነው ፕላን አሁን 2015 በፊልሙ ዙሪያ ነው በህይወት ስለ ህይወት ደሞ እናውራ አዎ እንግዲህ እኔ በጣም ነው እንትንም ወደው በነገራችን ላይ አንተ ታቃላቀ በጣም ነው አፍቃሪ ነኝ እኔ በባህሪ አንዳንድ ሰው ራሱ አሁን ይቆጥባል የሆነ ነገሩን እስከመጨረሻው ድረስ ሙሉ ላለማሳየት ይቆጥባል እኔ ደግሞ ጥግ ድረስ ነው ማሳየው ድክመትም ነው ብያል አስብም ገባ የሆነ ሰው ከተፋቀረ በቃ ያፈቀረው ልኩ ድረስ ነው ማኖር ያለበት እኔ በጣም እንደዛ ነኝ በቃ እና እንደዛ በመሆኔ ዋጋ ያስከፈለኝ ታይም ነበር አዎ የሆነ እኩል ካልሆነ ሪሌሽንሺፕ ላይፍ የፍቅር እንትን መጣኑ እኩል ካልሆነ የሆነ ሰዓት ላይ ያደባበረ ምናምን አንዱ ብቻ ነው ማግኔት ይፈልገው ወይ አንዱ ብቻ የሚደውለው ምናምን አይነት ነገርና መጀመሪያ ላይ ፍቅር ሁሉ ጊዜ የመጀመሪያው ታይሚንግ ላይ በጣም ነው ደስ የሚለው በጣም ሱ ሲሆንባል እኔ አስተውሳለሁ ከማታ ከሱስ ሰዓት ጀምሮ እስከሚነጋ ድረስ ስልክ ያወራውበት ፓኬጅ ምናምን ከሱስ ሰዓት ከማታ አዎ የእውነት ነው ማለት ከዛ አስተውሳለሁ እንደውም እሷ ከጓደኞቿ ጋር ሆና እነሱ ተነስተው ቤተክርስቲያን ሊሄዱ ሲሉ እንዴ አንቺ አልተኛሽም እንዴ መች ተነስተሽ ነው አይ ከባሌ ጋር ያወራ ነው ምናምን ብላቸዋለች ገባ ያንን ታይም አስቦሃል እና በጣም እኔ አሁን ሪሌሽንሺፕ ስገባ የምር ካመንኩበት የምር ነው የምገባው ምንም ነገር ወደ ኋላ እንዲያርገኝ አልፈልግም እና ምቆጥበውም ነገር የለም የእውነት ነው እዛ ነገር ውስጥ የምገባው ትክክል በጣም ደግሞ አስፈልጊ ነው በጣም አስፈልጊ ነው ግን አንዳንድ ጊዜ ልክ ያንን ነገር የሚረዳ ሰው ሳይሆን ሲቀር ደግሞ በጣም ነው የምትጎዳው ገባ የሆነ ከዛ በኋላ ያለህን ባህሪን እንደዚህ አሁን ለምሳሌ በሴቶች ላይ ያለኝን አመለካከት እንድቀይረው ተደርጎብኝ ነበር ገባ አሁን ተመልሳለህ አሁንማ እግዚአብሔር ይመስገን ሁሉም ሰው አንድ ዛሬ ምክንያቱም ሁሉም ሰው አንድ አይደለም አንዳንድ ሰው ደግሞ የነገሮች አለመገጣጠም ነው እንጂ እኮ አንዳንድ ሴቶች አለ ለምሳሌ መጣው ስለኔ ያላቸውን አመለካከትና
ለኔ ያላችሁን ፍቅር የሚገልጹበት ነገር በጣም ይገርመኛል። ግን ልክ እንትን ካልገጠመ ግን ካልሆነ መሆን ስለማትችል ያ ሰው ስለፈለገ ብቻ መሆን ስለማትችል ተተዋል። ግን እንደዚህ አይነትም ሴት አለኩ እና ምን ትላል? እይ ባገባት በለ ባገባት አሁን እቺ ልጅ በቃ ባገባት ደስ ይለኛል ብለ ወይ እሺ ሳትል ወይ ሳታገኛት ወይ ሌላ ሰው ሆና አግኝታ ምታቆሷል ወይ ደግሞ አግኝታት ራሱ ባጭር ጊዜ ውስጥ ብቻ እቺ ልጅ ባገባት ከሷ ልጆች በወልድ እቺ ልጅ ባገባት እኔ እንትኑ ከገባው በኋላ ነው እንደዛ ማለት ሪሌሽንሺፕ ውስጥ በደም ስታቃቸው ከገባው በኋላ እኔ ታይፕ አለኝ ለወድም የምችለው ነገር ምናምን የሆነ ታይፕ አለኝ እንዴ ተናገሪ ማል ገልጸው አሁን እንዲህ ብትናገረው ይሄ እንት ሊሆን መስፈርት ሊሆን ይችላል ምናምን ሊያስብል ይችላል ግን እኔም ልገልጸው ማል ይችላል የሆነ ታይፕ አለኝ የሆነ የሚሰበይ ነገር አለ ከውጪ ካስተሳሰብም ካነጋገርም የሆነ ከስታይልም ለሴት ነው ትውልድ እንዴ አንተ እንደዚህ አይ ነው ሚስት ምትስላት አለች ባይምራው አይ ይሄ ማታካብድ አይነት ሴት ደስ ትለኛለች ለምሳሌ ማታካብድ ስለ ይሄ ልቦ ሴት ደስ አይለኝ ሴታ ሴት ስለ በጣም ዲ ስለሚካፍሳ አው እንትን ሚካፕ ተሰርታ ምናምን አይነት ነገር ሎ በጀት የሆነች ሴት እኔ አሉት ሎ በጀት ብቻ ነው ከኔ ለምሳሌ ሴቶች ኦልድ ስኩል አይነት ነገር ሲለብሱ ደስ ይለኛል ጂንስ በስኒከርስ ያርጉ ሸሚዝ እንዲጠቅለው አርግ እንደዚህ አይነት እንትኖች በጣም ነው የሚማርከኝ ከውጭ ወይኔ ደስ ስትል ምናምን ምለው ከውጭ እንደዚህ አይነት ሴቶችን ነው ከእንደገና ደግሞ በስነ ስርዓትና በይሄ በባህሪ ዙሪያ ደግሞ ቀደም እንዳልኩ ሪሌሽንሺፕ ውስጥ ከሆነች ለኔ ጥሩ ክብር የምትሰጠኝ ከጓደኞቼ ጋር ስቀላቅላት ማላፍርባት በምትሳየው ባህሪ ምናምን ለኔ በምትሰጠኝ ሪስፔክት እኔም ደግሞ ለሷ የምሰጣትን ሪስፔክት ያህል ለኔ የምትሰጠኝ አይነት ሴት ይሄ ቤዚክ ነው። ከዛ ከኔ ጋር ደግሞ ስትሆን ምንም ገደብ የሌለው ግልጽ የምትሆን ሴት ያባ እንደዛ አይነት ሰዎችን ያው አንድ አገኘው ብለህ ምናምን ፈጣሪን አመስግነህ ሳትጨርስ የሉም አንተም ሌላ የሉም ማታቀው ባህሪ ደግሞ ይወጣል። የኔ አይደለም አኮ የነሱ ነው ያንተማ እንዴ ይሄ ለምን እንደምጠይቅ ታውቃለህ? እኔ ሁሌ ነው መለ ያው የራስህ የሆነ ሰው ኖሮክ ቤተሰብ መስረተ ምናምን እንድትኖር በጣም ነው የምመኘው መፈልግ። ምክንያቱም ፊልም ስንል አንዳንድ ጊዜ ላይፍ ያመልጠና አንዳንድ እንደምናቀጭ ሰዎች እድሜያችን እልፍ ይላል። አንዳንድ ጊዜ ላይፍም መኖርም አለብ የሥራ ብለው ላይፋቸውን የሚረሱ አይነት ሰዎች እንዳንሆንም ስለመፈራ ነውና ብዙ አጠገብ ያሉ ጓደኞቼ ቶሎ እንደዚህ አይነት ነገር ውስጥ ጀምረው ሞር ደሞ ጠንካራም ስለምትሆን አዎ እኔ ሰው ሲኖር አጠገብ እንደምታቀው ስለ ልጅ ዝም ብለን ነው የምናወራው። እኔ ልጅ በጣም ነው የምወደው እንዲኖረኝ ፈልጋለሁ በጣም ግን እንዲኖረኝ የምፈልገው ከመወዳት እንጂ የማላቀው ልጅ አስቀድሜ አይደለም ወድሻለሁ ማለት ገባ እና ልጅ ስለመወደው ብቻ እዛ እንትኑስ መግባት ሳይሆን በጣም አፍቃሪ ነኝ። ከዛ ባሻገር ደግሞ ልጅ የምትሰጠኝ ደግሞ ጥሩ እናት ጥሩ ሚስት የምትሆን አይነት ሴት ደግሞ ስትሆን በጣም ደስ ይለኛል። አሁን ጥያቄህን ምናም ስለገባ ወደዛ ሊሄድልህ ነው። እሺ አሁን እንደዛ አይነት እንግዲህ እግዚአብሔር ካለ እንደሷ አይነት ተስፋ እያየሁኝ ነው። እንግዲህ ከዚህ በፊት እንደነበረው ማይሆን ከሆነ እግዚአብሔር እስከመጨረሻው አሁን አለ አርኩ ካቆየን አዎ ሰው አለ ኦኬ ሰው አለ በቃሽ እንደዚህ እንድትለው ሰው አለ እና አሁን እንደጀመርነው አድርጎ እግዚአብሔር እንዲያዘልቅልን የሷንም የኔንም ልብ ስለማቅ ነው። አየህ አሁን በደንብ እንድታወራ የፈለኩት ስለማቅ አንተ ያለህን ቫልዩ ስለማቅ እና ደግሞ መመኝልንም ስለመመኝልህ ነው በደንብ። በነገራችን ላይ ይሄንን ምልህ ባህሪን ታውቃለህ በዚህ ጉዳይ ሁለታችንን ራሱ ብቻችን ሆነን ስናወራ የሆነ ነገር አጥተን ቶሎ ወደ ሌላ እንድንሄድ ነው ታስቀይሳለህ። አዎ ይሄን በማስቀየስ ማለት ነው ነው የሚይዘኝ እኔ ስለዚህ ስለዚህ ነገር ማውራት እንጂ ባለኝ ሪሌሽንሺፕ ወይ ባለውበት ሁኔታ በጣም ደስተኛ ነኝ። ግን የሷንም የኔንም ልብ ጥሩ አድርጎ አቆይቶ ሰዎች ያዩትን ነገሮች ማየት ፈልጋለሁ እሱን እግዚአብሔር ያውቃል። በጣም ግን እስቲ አሁን ከዚህ ደግሞ እንትን እንበልና ለምሳሌ አሁን ሜካፕ የምትቀባ ምናምን ሴት አልወድም ብለሃል። አሁን በጣም ወድሃት ማለት ነው ማለት በጣም ሜካፕ የምትወድ ሴት ብታጋጥም ምን ሼፕ አድርገህ መኖር ትችላለህ? ራስህ እንትን እኮ አሁን ሜካፕ እንትን ማለት እኮ ችግር የለውም። አይ ሜካፕ መውደድ አለመውደድ እኮ አይደለም። ብዙ ሰው ሜካፕ ሲል እኔ ስፔሻሊ ለስራ ሲሆን ግዴታ ነው ለሴት ልጅ ውብ መሆን ስላለባት የበለጠ መጥላት አይደለም ይሄኛው መጥላት አይደለም። ግን አንተ እረዳለሁ ስለምናወር ዴይ ቱ ዴይ ላይፍ ውስጥ በቃ በየቀኑ ጸጉሯን እንደዚህ የቀኑ በቃ ሜካፕ ወጪዎቿ ምናምን ፍላጎቶቿ ይሄ እንደዛ ኤክስፔንሲቭ የሆነ ሴት ብታጋጥም ምንድን ነው
አይፎን 13 ወጣ አይፎን 14 ወጣ በማግስቱ ፈልጋለሁ ምትል ሰው ይተብታገኝ በስማ ምሳሌ ግን ደግሞ በጣም ተወዳታለ ምንድነው ምታረገው ግን አሁን እንኳን አንተ ምትለኝ ቢሆን ብለህ ማሃሉ ላይ ገባ አኔ ደግሞ ገና ጓደኝነቱ ላይ ይሄንን ነገር አይቼ ነው አንዳንድ ጊዜ ሆን ብላ ይፈቀርም በርግጥ ይሄ ለምሳሌ እንትን ስለሆነሽ ምናምን ብላ ተፈጠረ ግን ይሄ ውስጤን ያለውን ነገር ቅንስ የሚያረግብኝ አንደኛው ይሄ ስለሆነ ነው ገብቷል አይደለ አሁን ለምሳሌ አይፎን 12 ኦሬዲ ኖሯት ነው የተዋወቀ ከዛ 13 ወጣ ተባለ እናን 3 ወር ኢንጆይ ካረጋችሁ በኋላ እና ነገ ፈልጋለሁ ብትል እንደ እንትንህ ነው እንደ አሁን ለምሳሌ እንደ ኑሮ መጠንክ ምንም ነገር ብትልህ የምታደርግላት አይነት ሁኔታ ላይ ከሆንክ ምንም ነገር ችግር የለውም እኔንም ሳትጠይቀኝ ራሷ የምታረግበት ሁኔታ ላይ ከሆነ ምንም ችግር የለውም ለዛ ግን ወደ ሜካፕ ግን ስንመጣ ማለት ነው እኔ መሳቀቅ ስለማልፈልግ ነው ገብቷል አይደለ እኔ የትኛውን ቦታ ላይ ቅፍ አድርጌ ጉንጫ መሳም የምፈልጋት አይነት ሴት ነው እንዴ ወን የምፈልገው እዚህ ጋር እንትን ስል ምስሏ ታትሙ እንደዚህ ነው እንዴ አልፈልግም አሁን እንደዚህ ምጠይቅ ስለማትወድ ነው እና አሁን ያለው ነው በዛ ላይ አንደሪ ላይፍ ላይ ማሰባቸው በጸጉራቸው ኮንፊደንስ የሌላቸው ሴቶች እኔ አልወድም በመልካቸው እንትን ምንም በቃ ልክ አንተ ጧት ተነስተህ ደናደርሽ ስትላት እሷ የመስተውት ላይ ሆና ቢሆን እንደዛ እኔ አልወድም በጣም እና የሆነ እንትን አላየም እዚህ ላይ ሰላም ሲላት እዚህ ጋር ታትሞበት የሷ ፎቶ በሱ ደንግጦ ፌንት ሰራን ሌላስ እና እንደዛ በጣም አሪፍ ነው እና ያሰብከው እንዲሳካልህ በጣም ነው የምመኘው እሺ አሁን ምን አይነት ፕሮጀክቶች ላይ ነው ወደፊትስ ኦንጎይንግ የሆኑ ፕሮጀክቶች ምንድናቸው አሁን ያሉት ስራዎች አሉ አሁን ለምሳሌ ሰላም ተስፋ አንተ ማርቲ እኔ ነባያ ሆነን እየሰራነው ፊልም አለ ከሌሊቱ 6 ሰዓት በጣም ቆንጆ ፊልም ነው ወጥቶ ማየት የምጓጓለት ፊልም ነው በጣም የምኮራበት ስንሰራ እንደዚህ አይነት ቲም እስካሁን ድረስ አጋጥሞኝ ማቀብ በጣም የምወደው ቲም ነበር በጣም ለየት ያለ ዘውግ ያለው ፊልም ነው እሱ ላይ በደንብ ሁላችንም ጥሩ ፐርፎርም ነበር እርስ በርስ ተጋግዘን እየሰራነው ያው አንተም ታቋለህ ከዛ ባሻገር ደግሞ ተከታታይ ድራማዎች አሉ። እነሱም እንግዲህ ወደ ህዝብ የሚቀርቡበት ጊዜ ኦሬዲ ተሰርቷል። አዎ ወደ ህዝብ የሚቀርቡበት ጊዜ ተቃርቧል። የራሴን ደግሞ ተከታታይ ኦሬዲ አሁን ካስቲንግ ላይ ያለ ነው። በጣም የምወደው አይነት 24 ክፍል ነው ያሰብኩትና በጣም የምወደውና ሰው ጋር ቢደርስ እኔ የምወደውን ካራክተር ነው ልጁ ዳንሰኛ ነው ምናምን የምወደውን ካራክተር አንድ እንኳን ዳንስ በዳንስ እንኳን ለስራ ብያስብ ያለው እሱ አለ አሁን ደግሞ ገና ካስት ላይ ምናምን ያለ ደግሞ አንድ ፊልም አለ ከናዝሬት ልጆች ጋር ልንሰራ ያሰብነው እንግዲህ ይሄን ይመስላል አንተ ጋር ደግሞ ብዙ እንደለቀ አለ እስቲ ንገረ አዎ አሉ ግን አንዴ የኔን ከመናገሬ በፊት ዳንስ ስትል ብዙ ዳንሰኛ እንደሆን ግን ዳንስ እንደምትችል የማያውቁ ሰዎች የሆነ ሰዓት ስታመጣና ስደንስ ስታይ የሚደነግጠዋል እና ደግሞ መደነስ አትፈልግም ለምንድን ነው መደነስ ማትፈልገው እኔ የሆነ ሰዓት ላይ በጣም አይናፈሩንኩኝ ታቀል ልክ ፊልም ውስጥ ገባ ማለት ነው አይናፈሩንኩኝ በቃ ደሞ ጎበዝ ነው እኮ በእንትኑ የኛ ስራ በባህሪው ቁጥብ እንድትሆን ያደርጋል የሆነ የትም ቦታ ምናም በፊት መንገድ ላይ እንደነስ ነበር ምናምን ሰው ራሱ ያማቸዋል እንዴ ምናምን ይያለን ያልፍ ነበር አሁን በዚህ ስራ የተነሳ ቁጥብ ምናም በጣም ይሄ እብድ ነው ምናምን ትባላለኩ በአሁን ሰዓት ስሜትን ስታ እሱ ለዛ ነው እና ራሴን እየቆጠብኩ ይልኩና አሁን ደግሞ ዳንሱን እንኳን ሞክር ካውቅ በጣም ማት ጊዜ ስንት ጊዜ ይሆናል እና ሰውነቴ የሚጨመረ ሄዷል ምናምን አሳስቦኛል ካራክተሩ ራሱ እንደዚህ ነው ጀመረ ያስደነግጥካች ብዙ ሰዎች አያቁም ነበር የት ነው አያቁም ነበር እንደምትደንስ ትዝ ይላል የኔና ከዛ ዳኒ ጆሴፊ ቦንጎ ትዝ ይለኛል እንደዚህ እንዴ ይሄ ልጅ ምን ሆነ አስደነግጥካች ጎዛ ስትሽከረክር ምናምን በቃ የሚገራርም ዳንስ ደንስ አዎ የኔና ያሃኒ ምን አነሳስቶ ነው እንድትነግረኝ ነው ብዙ ፕሮግራሞች ሄደን እናቃለን ደስታ ነው የሪና ያህኒ 10ኛ አመት አኒቨርሳሪ ደስታ ነው ያው ጓደኛዬ ሰርፕራይዝ አረጋችሁን ካዘን ዛንቀን ማንንም አልቻለም እና እስቲ ምንድነው ይዛንቀን ያነሳት ብዙ አታስጥቀኝ እኔ ስስቅም በእኔ የዛን ጊዜ ያው የሁለታችሁ አኒቨርሳሪ ስለሆነ በጣም ደስ የሚል ቀን ነበር ከዛ ደግሞ እኔ እንደምታቀው አሁን አዲስ አበባ ላይ ክለቦች ጭራሽ አላቅም እኔ ክለብ ገብቻ አላቅም ምናምን አቀለ መጠጥ ላይም ደግሞ እንደምታቆ የሆነች ትንሽ ከቀመስኩኝ ምናምን በጣም ነው ምስቀው ምጫውተው ምናምን እና ብዙ ጊዜም ስለማልጠጣ ነው መሰለኝ እና የዛ ጊዜ ያው ጠጣ ይሄ መጠጥ ጠጥተህ ማታቆ ሆነ ብዙ ሰው ጠጥታ ያለውን
ሪአክሽን ይፈልጉታል ብዙ ሰው ማለት ነው። ሁሉም አክተሩ ምኑ ምኑ እዛ ጋር አለና እንካ ምናምን እንካ ሁሉም እኔ የደበኩኝ ሴቶቹ የሚጠጡት አማሩላ ነበርና ከና ሀኒሱን የተቀበልኩኝ ደስል ነበርና ከሆነ ሰዓት በኋላ እኔ ምን አይነት ሙድ ውስጥ እንደገባው ራስ አላውቅም። ከዛ የድሮ ተዛለኝ ኮርነር ጋር ነበር የተሽከረከርኩ እንደማይከል እንደዚህ ምናምን እንትላለና ሁሉም ኮርነር ጋር ነው ማይክ እየደረሰ ምናምንና እዛ ጋር ሁሉ ተደሙ ነው አያቁም ሰዎች። አዎ አንዴ ማይኪ ጋር ሄዳለው ፍንዳታ ፍንዳታ እሱ ጋር ከሱ ጋር ደንሳለው እዛ ጋር ሄዳለው የሆነ ነገር እንትናለ። እኔ ደግሞ እነዚህ የድሮ ሙዚቃዎች አሁን አርኤንቢ ኦልድ ስኩሎች ምናምን በጣም ነው ደስ የሚለኝ። የናሸረን እንደሱ አይነት ዘፈን ሲተከፍቷል ይዛን ጊዜና ሳላቀው በጣም ነው አዎ ሳላቀው በጣም ደንሻለው ለካ እናንተ ንቃል ራሱ ምናምን በጣም በቃ ተገርማን ተስጥል ነበር እኛ ሳቅን በጣም። እና አሁን እንደውም ትንሽ ጊዜ እኔ ምንድነው ፏ እንዳልሽ የዛን ቀን ያው ስለማጠጣ መጠጥ የዛን ቀን ፏ ብለ እንደሆነ ኖርማል ብትሆን እንደማትደንስ አውቃለሁ። አዎ በተአምር ገባኝና አሁን ጧት ስነግርህ ያለውን ስሜት እያሰብኩ ነበር ተሰቀይ ነበር ማሳቆስ ደንስ ለዛኩ። እና እኔ አሁን የዛን ቀን በጣም እንትን ብያለሁና ምንን አስተዋሰኝ ድሮ ዳንስ በመንሰራ ሰዓት ዴፓሪ ይዘጋጅ ነበር ቤት ማታ ማታ ሀርድ ስለሆነ ቤት ከ12 ሰዓት በኋላ እኛ ቤት በጣም እንትን ነበር ቀውጢ ነበር። አዎ እና ቀን ቀን በሚዘጋጅ ፓርቲዎች ላይ እየሄድኩኝ በደንብ ነበር መደንሰው ምናምን እና አሰላ ላይ አሁን ብዙ ሰው በዳንስ ነው የሚያቀኝ እና አንዳንድ ሰው ይጽፍልኛል አንተ ከመቼ ጀምሮ ነው ተዋናይ የሆንከው ምናምን ይሉኛል። እኔን በዘፋኝና በዳንስ ነው እኔን የሚጠብቁኝ የነበረው እና ከዚህ በኋላ ግን መጠጥ የሚባል ነገር እኔ መቅመስ አልፈልግም። ታለንቴን አወጣብኝ እኮ አንተ። እሺ ስለ ቅድም ወደ አቋረጥኩ ጥያቄ ልግባና አሁን ያስካችሁ ፕሮጀክት ወደ አልገኛው አንድ ላይ ሰራኑ ፊልሞች አሉ። ከዛ ደግሞ ጉጂ ዞን ውስጥ ደግሞ አሁን ቆንጆ ፊልም ሰርቼ ነው እንደ ኦሮሞ የኦሮሞ ባህልን እንትን የሚል በጣም ሰና የሆነ ቆንጆ ደስ የሚል ካራክተር እየተጫወትኩት አንድ ትልቅ ስቶሪ አለ። እዛ ተከታታይ ደግሞ ድራማ አለ አንድ አንደኛው ኦልሬዲ ዴስቲቪ ላይ ሲዝን ብሬክ ላይ ነው። አሁን ደግሞ ሰለስቱ ሜቢ ኢቤስ ሊገባ ይችላል። የራሴ ፊልሞች ደግሞ ትሩ ስቶሪ ለመስራት የምታውቀዋለ እሱን ስክሪፕት በመጨረስ ላይ ነው ያለሁትኝ። ኢንተርናሽናል የሆነ ከሆሳና አልፎ ገጠር ጀምሮ ሆሳና ነክቶ አዲስ አበባ ነክቶ አሜሪካ ደርሶ ድጋሚ ወደ ሆሳና እዛ ገጠር ውስጥ የሚመለስ የአንድ ሰው ስቶሪ እሱን ስክሪፕት በመጨረስ ላይ ነው ያለሁትኝ። እሱን ለመስራት በጣም ትልቅ ፕሮጀክት ነው። ኢንተርናሽናል ስራ ነው ሰዎቹም ያሉበት ምናምናም እግዚአብሔር ያሳካው የዛ ሰው ይበለን። እነዚህ ናቸው ያሉት ፕሮጀክቶች። አሁን ልትጀምረው ያለው ስክሪፕት አለ በጣም ሙሉ። አሁን ልንጀምረው ያለው ከኤርትራ የመጡ ፕሮዲሰሮች ደግሞ የሚሰሩት እና ግሩም ያው ልንደግም ነው አንድ ፊልም ሚለን ኃይሉ አለች። ከተሳካ እግዚአብሔር ካለ የሀገራችን ሰላም ከሆነ ኦልሬዲ ሬርስ ጨርሰን ወደ ስራ ልንገባ ነው። እሱም ቆንጆ ትልቅ ፊልም ነው። ምልሰት ይባላል። እሱም የሆነ ተመሳሳይ ወጣ ያለ ጀነር ነው። ያው ወጣ ያለ ነገር እንወዳለን እና እዚያ ያለ ነው እግዚአብሔር ካለ ይሄ ነው። እነዚህ ናቸው ያሉት ነገሮች። አዎ አንተ ጋር የምወድልህ አንድ ነገር አለ። እስቲ ስለ እሱም እንትን እንበል። አሁን አንድ አክተር ከሚያነበው አሁን አንድ ተዋናይ ማንበብ አለበት ከእንደገና ፊዚካሊ ራሱን መጠበቅ አለበት። እንደዚህ እያለን እናወራለን አይደል? በብዙ ነገር ዝግጁ መሆን አለበት ምናምን እና ስፖርት ላይ ያለ ነገር በጣም ነው ደስ የሚለኝ ከድሮም ጀምሮ አሁንም ድረስ ያለ ነገር። አሁን ደግሞ በደንብ ብሶ ባልጭራሽ ራስን ሊውል እያደረከው ነው። ስለዚህ ምን መሰለህ አንድ ተዋናይና ስፖርትን አያይዘም እኔ ትወናም ወይ ደግሞ ኪነ ጥበብ ፊልም የሚለው በአጠቃላይ አጥር ከዚህ በኋላ እኔ ህይወቴ ነው። እኔ ከፊልም ሌላ ነገር ማሰብ አልፈልግም። የተመረኩበትን ዲግሪ እንኳን አንድ ቀን ስራ ይዤ ወጥቼ አላውቅም። 3.2 ምናምን ያለኝ ግሬድ አንድም ቀን ይዤ ወጥቼ መስራትም አልፈልግም ማሰብም አልፈልግም። ፊልም ነው። ፊልም ላይ ደግሞ ስትኖር የሆነ ደግሞ ሙያ የብለህ ስትይዝ ደግሞ የእሱን ህግ ማክበር አለብን። እኔ አንድ አክተር እኔ ፊልም ሰሪ ሁሌ የምለው ነገር አለ። ፊልም ሰሪ እና ዶክተር ተመሳሳይ ነው። ዶክተር አሁን ዴይ ቱ ዴይ ማንበብ አለበት ስለሚሰራው ፔሽንቶቹን ስለሚያናግርበት ዲያሎግ ስለሚመረምርበት ዴይ ቱ ዴይ ማንበብ አለበት ዶክተር። ፊልም ሰሪም ዴይ ቱ ዴይ አፕዴትድ መሆን አለበት፣ ማንበብ አለበት፣ ፊልም ማየት አለበት። ኖርማል ኦዲየንስ እና ፊልም ሰሪ ፊልም ሲያይ ይለያያል። ለእኔ ታውቃለህ፣ ቤት ተሰብስበን የምናየው ፊልም ስናይ ከሙያ አንግል እያንዳንዱን ሲኖች ነው እንዴት ተሰሩ ብለን የምናየው። ዝም ብለን ስቶሪ ብቻ አናየም፣ ፊልም ደግመን እናያለን። ስቶሪ አይተን ከዛ ደግሞ ያ ነገር ትምህርት ቤት ነው፣ ጎግል መደረግ አለበት።
አንድ አክተር ደሞ እንደ አክተር እኔ አሁን ዳይሬክቲንግ ወዳለሁ በጣም አንደኛ ግን አክቲንግ ነው ወደው ዳይሬክቲንግ ለኔ ሁለተኛ ስራዬ ነው ሃኒ ጋር ደምስም በጣም ዳይሬክቲንግ ነው የመጀመሪያ ሷ ተወና የሆነ ሰዓት መታቆም ይመስለኛል ደሞ ታቆማለች ዳይሬክቲንግ ነው ዘላለም መስራት የምትፈልገው ጎበዝና ደሞ በጣም በዚህና አንድ አክተር ምንድነው አክተር ስፔሻሊ አክተር ዳይሬክተር ላይ ቢኖር አሪፍ ነው አክተር ግን day to day exercise ማረግ አለበት ሰውነቱን መጠበቅ አለበት ሴቶችም ወንዶችም እኛ ጋር አሁን ብዙ አልተለመደም የተወሰኑ ሰዎች ናቸው ከሴትም ወንድም exercise ማረግ አለባቸው ከዛ ራስን መቆጠብ ራስ ላይ invest ማረግ ውድ ማረግ አለበት ውድ ምታረገው ይወል ከራስ ነው የሚጀምረው ራስ ለራስ value መስጠት ስራዎችን መምረጥ የምትሰራቸውን ስራዎች ከዚህ በኋላ አይደለ ማርኬት ቆኖ አይደል ራስን ማርኬት ነው መስጠት ደሞ ስኮፓችን ነው ከኢትዮጵያ ወደ ውጪ ነው ማሰብ ያለብን ስራስን ስራ እንጂ ስለዓለም ኢትዮጵያ ውስጥ ለመስራት አላስብም እኔ ድሪሜኔ ወደ ውጪ መውጣትም ነው ኢንተርናሽናል ኢትዮጵያዊውን ስራዎችን መስራትና ማስተዋወቅ አርጅተንም ቢሆን እንደርስበታለን በያስባለው እሱ ሶ አክተር ራሱን ሁልጊዜ ብቁ መሆን አለበት ኮንሲስተንስ የሆነ ፊዚካል ሊኖረው ይገባል በያስባለው ራሱን መጠበቅ እንደሰራ ዴይ ቱ ዴይ ፊልምን ማሰብ አለበት በያስባለው ዴይ ቱ ዴይ እኔ ለማጋነን አይደለም እኔ ዴይ ቱ ዴይ ፊልም አስባለሁ አንተም እንደዛው ሁላችን day to day ማሰብ አለበት ስለምሰራው ስራ ስለ አክቲንግ ስለ ፊልም ሜኪንግ ስለ ዳይሬክቲንግ ስለ ስክሪፕት ሁሉ ቀን ማሰብ አለብኝ ያ ምንድነው መሰለ ከመጀመሪያው ፊልም ወደ ሁለተኛው ፊልም አፕግሬድ ተሆናለ ወደ ሶስተኛው ወደ አራተኛው እያደግ ተመጣለ እንደዛ ነው አፕግሬድ እኔ መጀመሪያው ፊልም ላይ ያለውን ሐስል ሱንም የነበረብኝ ነገር ጫና ይዤ አልቀጥል ወደ ሁለተኛ ስመጣ ደግሞ አየ እየጠበበ አንተ ፐርፌክት ይሆን አድቫንስድ የሆነ ችሎታ ይኖርህ ይመጣል ሶ ሁሉም አክተር ስፒኪንግ ተባባለም ራሱን መጠበቅ አለበት በያስባል ይሄን ነው ማለትና ለዛም ነው አንተ ጋርም ያለው ነገር ይሄ ነው አብረን ነው ስፖርት ምን ሰራው አብረን ነው ስፖርት ምን ሰራው ከዛ አንጻር ነው የጠየቅኩህና እኔም በሆነውን በፊት ላይ በደንብ ለስፖርት ያለኝ ነገር በጣም እንት ነው አሁንም ያው እንግዲህ ከአብረን እየሰራን ነው በመሃል እኔ እንደውም አንድ ጊዜ ፊልም ስትሰራ በጣም ችግሮች ሲበዙ ስፖርቱን ማትሰራበት የምትተውበት ምን አሁን አንድ ሁለት አመት ምናል ስፖርት ሳልሰራ ሳልነካ ያሳልፍኩባቸው ታይ ግን በጣም የፈተና ጊዜ ስለነበረ እንደዛ አልፍ ያለው ግን በደንብ የምትሰራው ሄስ ከሆነ ድረስ ሌላ ስራ እስከሌለን ድረስ ወደፊትም ልንኖርለት የምንፈልገው ሙያ ሄስ ከሆነ ድረስ በደንብ ራሳችንን መጠበቅ አለብን የሚለው ላይ አብረን ሁሉ ጊዜ ስለምናወራ ነበር ስለዛ ነው የጠየቅኩ ስለዚህ ቴንክ ዩ በጣም ሳይብሽ ብዙ ደግሞ አብረን እንደምንሰራ አስባለሁ አንድ ፊልም ጨርሰናል አንድ ተከታታይ አብረን እየሰራን ነው ሰለስቱን ሰው ከዚህ በኋላ ብዙ ነገር ዲዛይን እናደርጋለን በያስባሉኝ አንድ የመጨረሻ ጥያቄ እስቲ ልጨምርና ጉማት ሸለማል ይሄን በደንብ ነው ማቀውና ብዙ ሰው ያስረን ከመስራት በፊት ስለነበረ ያኔ ናዝሬት ገና ጓደኛሞች ሆነን ነው እሱን እንትን ያልከውና እስቲ አስተዋውሰኝ ስለሱ በመንደር የተሸለምከው እንዴት ለኦዲየንሶች እስቲ ጉማ የተሸለምኩት አምስተኛው የጉማ ሽልማት ጊዜ ነውና 2009 ምናምን 2010 መሰለኝ የሆነ ያ 10 ደቂቃ ሙቪ ሰራሁኝ እና እሱም በሱስ ላይ ምናምን ያተኮረ ነውና ሱስ ከምን ተነስተው ምን ይሄዳል ከልጅነት ጀምሮ ህፃናቶች እያዩ የሚያድጉት ነገር በኋላ ላይ እነሱ ለጥፋትም ለጥሩ ነገርም ይመራቸው ልጅነት ላይ የሚቀርጽባቸው ኢሜጅ ነውና እሱን ኮንሰፕት ያዘ ሾርት ሙቪ ሰራው ማለት አጋጣሚ ነው ዝም ብዬ ነው የሰራሁት እና እሷን ሾርት ሙቪ ሲሰራ በደንብ ነው በቃ ስቶሪ ቦርድ ሰርቼ ምናምን በቃ በጣም ጥሩ ልምድ እንትን ያልኩባት ልጅ ያኔ ደግሞ ምንም ነገር ለመስራት እኔ እንትን ነኝ ቁጭ ብዬ በቃ ምን ልስራ ምንላው እንጂ እንትን አይደለም ከዛ እሱን ሰርቼ ጉማ አዋርድ ሾርት ሙቪ ተጀምሯል ውድድር ተካቷል ምናምን ሲባል የዛ ጊዜ መጀመሪያ ተካተተ የዛ ጊዜ ከዛ በኋላ ዝም ብዬ ተመዘገብኩኝ ማለት ነው እና እኔ ናዝሬት ላይ ሆኜ ቀድም ያልከው ነገር አለ ናዝሬት ሆነክ ብዙ ሰዎች ካስት ላይ አርጉኝ ያዋሩኝና ማለት ነው ናዝሬት መሆነን ሲያቁ አይደውሉልኝም ይሄን ትልቁ አዎ በጣም ናዝሬትን እንደ ሩቅ ሀገር የሆነ ክፍለ ሀገር አርገው ነው የሚያስቡትና አንዳንዴ የክፍለ ሀገር ልጅ ሲባልም ትንሽ ግንዛቤው ደስ አይልም ምናምን እና እሱ ስላለ እኔ ከዛ መጥቼ ተመዝግቤ ምናምን እንትን ማለቱ ለኔ በቃ እንትን ነውና ይሆናል ብዬም አልጠበቅኩም ራሳችንን ጅማሬ ላይ ስትሆን ራስን የምታስቀምጥበት ቦታ አለ በቃ ለማዝነኝ ሁሌ ለማዝነኝ በዛው ስሜት ውስጥ ሆነ ግን የምትሰራው ስራ ከማንም በላይ ቶፕ ይሆናል ለምን ለማዝነኝ ብለ ለመማር ሁልጊዜ ሬዲ ስለሆንክ ማለት ነው እና እሱ ስሜት ደስ ይላልና በደንብ አድርጌ ነው የሰራሁት ከዛ ተመዘገበ
እዛ የሆነ ሰዓት ላይ እጩ ሆኖ የኔ ስም አለ እጩ ላይ ማለት ነው። ደሳይና አብሮኝ የነበረ አቤል የሚባል ልጅ እሱም አቤልም የራሱን ሰርቶ ነበር። ከዛ መጀመሪያ አቤል የስም እጩ ነው። አዎ። ከዛ ሰይፈ፣ ከዛ ሁለት ልጆች አሉ ማለት ነው። በጣም ገረመን። በቃ በጣም በቃ እንዴት ደስ እንዳለኝ እስኩ ተጠግባለህ። በቃ እንዴ በጣም ይወል መመሰል በዛ ሰዓት እኚህ ታዋቂ ሰዎችን ማየት በራሱ በአካል ማየት በራሱ በጣም ትልቅ ነገር ነው። በቃ እንደነሱ ነው መሆን የምትፈልገው። ያኔ ደግሞ አዲስ አበባም አልገባህም? አዎ፣ እኔ አዲስ አበባን በምልክት ነው እንጂ የሚሄደው ራሱ። የት ጋር ነው ብሔራዊ ቲያትር? ብሔራዊ ቲያትር አንዳንዴ የለ ወደ ሜክሲኮ ይሄድብኛል፣ አንዳንዴ ወደ ስቴዲየም ይሄድብኛል። ስለማላውቀው ይርቃል ነው ለምሳሌ የሆነ ሰው በስቴዲየም ይወስደኛል፣ የሆነ ሰው በሁለቱም ስለሚያስኬድ። አዎ። እና የቱ ጋር እንደሆነ በማላውቅበት ጊዜ ነው። ከዛ እዛ ላይ ጩሆንን ምናምን መግቢያው ሱፍ ልብስና ቆዳ ጫማ ማለት እኔ በህይወቴ ለብሻ ለቅም ሱፍ እና ቆዳ ጫማ የምጠላው ነው። እንደውም ቆዳ ጫማ እና ከዛ ቀኑም ተባለ ምናምን እዛ ኢትዮጵያ ሆቴል ምናምን እጩ ተብለን እኛ ተቀምጠን እንትና በቃ እናያቸዋለን ብቻ ሌሎቹ ማለት ነው። እና ከጎናችን እንደዚህ ና ተቀላቅለን ነው ከነሱ ጋር ምናምን በጣም የሆነ ስሜት ገባው። እና ለራሴ ግን ምን ፕሮሚስ ገባው፣ አሁን እጩ ሆኛለሁ እንደማልሸለም አውቀዋለሁ። ግን በቃ እንደማልሸለም ልቤ ያውቀዋል። ለማጅን ብዬ ስለማስብ ግን ጥሩ አይደለም። ግን ሌላ ጊዜ በትልቅ ሙቪ እሸለማለሁ የሚል ለራሴ ፕሮሚስ ሌላ አዘጋጅተ እዛ ጋር ሆኜ ከእነሱ ጋር ሆኜ አብሬ እንደ ጓደኛ የማወራው አየ በደንብ ትልቅ ፊልም ስሰራ ነው ብዬ እንትን ለራሴ። ከዛ ገባን ምናምን እንትን መባል ተጀመረ። ከዚ የሆነ ሰዓት ላይ ሳላስበው እንደዚህ ፊልም ሰይፈ ሚካኤል ተስፋዬ ሲባል ሌላ ሰው የሚጠራ ነው የመሰለኝ። ቁጭ ብዬ እንደዚህ ምናምን አንተን እኮ ነው ምናምን ተብዬ ሄድኩኝ እና ዋንጫውን ሲይዘው አላመንኩ ምናምን በጣም ነው እንትን ያለኝ። እና እዛ መድረክ ላይ ሆኜ ወደ ፊት ለፊት ሳይ እነ ደበበ እሸቱ አሉ ምናምን በጣም በቃ ትልልቅ ምላቸው ነው በቃ ለእኔ እንትን ምላቸው እዛ ጋር ተቀምጠዋል ማለት ነው። እና ለእኔ በጣም ያቺ ጊዜ እጩ ሆኜ ተሸልሜ በትልቅ እንትን ደግሞ እመጣለሁ የሚል ለራሴ ፕሮሚስ የገባሁት ታይም ነበር። ይህ ሁሉ ነገር የተሰማህ ግን በጣም ፊልም ስለምትወድ ነው ታውቃለህ። ዝም ብለህ የመጣ ሰው ብትሆን እንደዚህ ይሄ ስቴፕ አይሰማህም ነበር። በጣም እኔ አሁን እዛ ጋር ሲቀመጡ ራሱ አሁን ኢትዮጵያ ሆቴል ስለነገርከኝ ነው ከዚህ ሲቀመጡ ትላልቅ ሰዎች ምናምን ይሄ ዋው ያልክበት ስሜት አንተም ነገር እነሱ ላይ መድረስ ስለምትመጣ ያለ ሪስፔክት ነው። እኔ ብዙ ጊዜ የምንላ በመሰለህ ሁላችንም ጁኒየሮች ማለት ነው ሲኒየሮቻችንን ሰላም እስኪሉን ድረስ ሁሉ መጠበቅ የለብንም። አንተ የሄደ ሰላም ማለት አለብን። ነገም አንተ ሲኒየር ስትሆን እኮ እነዛ ሰላም መት ካላሉ አንዳንድ ሰላም ስላላ ላይ ሰላም አላልኩትም ይላል። እንዴት ነው እኔ እንዴት ነው እኔን ደበበ እሸቱ ቆሞ መጥቶ ሰላም እስኪለኝ? ኧረ በጣም ገብቷል። የእኔ ሲኒየር ለምሳሌ እኔ ሰለሞን ሙሄ ለምሳሌ አብረን ነበርና ደምደም ሰጥ ለመጀመሪያ ጊዜ ሳገኘው ደስ ብሎኝ ሄጄ ነው ሰለሞን አዎ ብለኸኛል። ና ና ሰላም እንበለው ምናምን አዎ ና ተነስ ሰላም አለብን እንጂ መጥቶ ሰለሞን ሙሄ ያቀኛል ሰላም ሲለኝ በደንብ አውቆኝ ነው ሰለሞን ነበር። አየ በደንብ ደስ ይለዋል። ይሄ ሪስፔክት ነው። ሪስፔክት መስጠት አለብህ። ልክ ነው። አሁንም የሚመጡ አዳዲስ ተዋናዮች ትልልቆቹ ማክበር አለባቸው። ይሉ ንቀት እየመጣ መናናቅ የሚባል ነገር መቅረት አለበት። የአንድ ዓመትም ሲኒየር ከሆነ መከባበር፣ ኢጎ ማጥፋት ነው ያለበት። ይሄ ሙያ አሁን በኢጎ ታጠረ ነው። ለብዙዎቹ እውነት ትምህርት መማር አለባቸው። ነጮቹን እርስ በርስ ያያቸው። ሴሌብሪቲ ሆነው ይውል በጣም ሃይሊ ፔድ የሆኑ አክተረሶችና አክተሮች ሴሌብሪቲ ክራሽ አለባቸው። ይህን ታምናለህ? ውጭ እኛ ሀገር ማን ነው እንደዚህ ብትል ምናምን ነው የሚሉ። እስካሁን ድረስ እኔ ያላገኘሁት ባገኘው ደስ የሚለኝ አክተር አለ። እውነት እኔ ውስጥ አለ ስሜት። ይህም እንደ ፖዚቲቪቲ መሆን ለምሳሌ እኔ አበበ ባልቻን በጣም ነው የማደንቀው። አገኝቼው አውቃለሁ አበበ ባልቻ። እንዲህ እኔ አበበ ባልቻ ሲመጣ ተነስቼ ላላስቀምጠው ነው? አበበ ባልቻ ሰላም እስኪለኝ ለምንድን ነው የምጠብቀው? ገብቷል። ሄደ ሰላም ትለዋል። አብሬ ብሰራ ደስ ይለኛል። ስሜትህን መንገር መቻል አንተ እኮ ደስ ይላል ስትናገር፣ እሱ ጋር የሚፈጥረው ነገር ልነግርሃል። በጣም አንተም ብትሆን አሁን በሱ ቦታ የሚሰማን ስሜት አዎ፣ ኖርማል ሰው ሰይፈ ከአንተ ጋር መስራት በጣም ደስ ይለኛል ከሚልህ እና ፊልም የሰራ ሰው ከአንተ ጋር ብሰራ እኮ በጣም ደስ ይለኛል ቢል ቫሊዩ የተለያየ ነው። በጣም ደስ የሚል ባለሙያ ሆኖ አንተ ለምንድን እንደዚህ አይነት ስሜት ሊኖረው ስለሌለ ከሆነ ስላልተለመደ ነው። ይሄ ነገር መለመድ መከባበር መለመድ አለ። ሲኒየሮች መከበር አለባቸው በደንብ እነሱም ደግሞ የሚመጡትን ሰዎች መርዳት አለ። ትልልቆቹም ላይም ያለ ችግር አለ። ይሄ አንዳንዱ እንትን ሙያ ውስጥ ያጣበብክባቸው ይመስላቸው ሰዎች አይደለም ገና። ይሄ ትልቅ ኢንዱስትሪ ውስጥ በጣት የምንቆጠር ሰዎች ነን ያለ ነው ባይ አሁን ላይ።
እነኚህ ባሉበት ውስጥ ምንም የሚጣበብ ነገር የለም። መከባበርን ከተለማመድን ትልቅ የራሱን ነው የሚሰራው። እኔ አሁን እዛን ጊዜ አጉማዋርድ ላይ ሚካኤል ሚሊዮንን በጣም ነው ማደንቀውና ሚካኤል ሚሊዮንን ስንወጣ ጨብጨው ምናምን አሩቻለሁ እሱ ያስታውሰው ገባ። ለኔ ግን በጣም ትልቅ ነገር ነው። እኔ ሚካኤል ሚሊዮንን አክቲንጉን በጣም ነው መወድለት ምናምን ምናምን ገባ። እና ያ ነገር ስለነበር ጉማዋርድ የዛን ጊዜ ያቺን ዋንጫ ይዤ አዲስ አበባን በደንብ ያንኔም ብዙም ስለማላቀው ምንድን ነው እንኩት 6 ኪሎ ነው ሩም ይዘን የነበረው። ከዛ ከቤራይ ቲያትር 6 ኪሎ በግሬን ሄድኩት። ማታ እኮ ነው ገብቷል አይደል እንዴ? ሱፉ እኮ ተበድሬ እኮ ነው የለበስኩት ሱፉን ራሱ። ወደ አንተም እመጣለሁና ልክ ያ ነገር ከሆነ በኋላ አሁን ከ3 ከ4 አመት በኋላ 10ን ሰርቼ ተስፋ የተጣለበት ተዋናይ ሰይፈ ሚካኤል ተስፋ የተብዬ በ10 እጩ ሆንኩኝ። የዛን ጊዜ ተሰማኝ ስሜት አሸንፋለሁ ምናምን የሚለው ነገር ይሄ በላለው ዋንጫው ምናምን የሚለው እንትን አይደለም፣ ትልቅ እንትን አይደለም። ግን ከዛኛው አፕዴት አድርጌ ነው የመጣሁት። ይገባ አንዳንድ ሰው ያስታውሶኛልም እንዴ አንተ የዛን ጊዜ ምናምን ምናምን ያሉኝም ሰዎች አሉ። ያ ስሜት በጣም የሚገርም ነበር። አሁን ደግሞ ግዛት የሚለው ፊልም ሰዎች ወደውታል ምናምን። አሁን ደግሞ ጉማ አዋርድ ምዝገባ ነበር አስመዝገበናል። አይ በየፊልሙ ለአዋርድ የቀረቡ ፊልሞችን ይዘህ ስትመጣ በየጊዜው በጣም ነው ደስ የሚለው። እና ሰዓት ላይ ሰክሰስፉል ነው። አዎ በጣም ቀደም ስላልከው ነገር ደግሞ በጣም ትልቅ ሐሳብ ስለሆነ እንደ ምሳሌም ልንገር። እርስ በርስ መከባበር የሚለው የላይኛው ታችሁ የላይኛው ማክበር የሚለው ነገር ማለት ነው። ተዚህ ለኛል የሆነ ጊዜ ናዝሬት ሆነን ፊልም ሰራን የሆነ ፊልምና እንግዶች ጠራን ከዚህ ማለት ነው። አንደኛው እንግዳችን በጣም የምወደውና ማከብረው ደራሲና ዳይሬክተር ተዋናይ ሙላለም ጌታቸው ነው። በጣም ጎበዝ ደራሲና ዳይሬክተር ነው፣ ጎበዝ ተዋናይ ነው። እንግዲህ ማንም አያውቀንም የዛን ጊዜ መጥቶ ምናምን ፊልሙን አየ ምናምን በጣም አበረታታኝ ምናምን እና ቁጭ ብለን ማውራት ጀመረ። እዛ የመጣበት መንገድ እዛ ጋር መጥቶ ለሰው ለኦዲየንስ ሊታይ ሳይሆን ለእኔ የሆነ ተሞክሮ ማካፈል እንዳለበት ውስጡ ነግሮታል። ሶ እኔ ያላሰብኩትን አሳስበኝ ቁጭ ብለን ማውራት ጀመርን እና ምናል ከምንም በላይ አንተ ለስራ ያለህን እንትን እንደዚህ እንደዚህ ገብቶኛል ተረድቻለሁ፣ ግን ከምንም በላይ መከባበር የሚለው ወደፊትም አሁን አንተ ትልቅ ቦታ ትደርሳለህ፣ ግን ወደፊትም መከባበር አሁን ለእኔ የምትሰጠኝ ሪስፔክት ነገ ላይ መቀየር የለበትም። እኔ ለምሳሌ አለ ዛሬ አንተ ጋር ስመጣ ምንም አገኛለሁ ብዬ አይደለም፣ ግን ነገ ላይ አንተ ጎበዝ ዳይሬክተር ጎበዝ ተዋናይ ሆነክ ካስት አድርገኝ ሰይፍሻ የምልህ ጊዜ ሊመጣ ይችላል። ሶ እኔ አንተን የግድ ማክበር አለብኝ። አሁን ጊዜ ምን መቼ የት ቦታ እንደሚያስቀምጠን አናቅም ምናምን ብሎ ነገረኝ ማለት ነው። ያቺ ነገር እስካሁን አጠፋም ሙሌናውን ያን ያለኝ ቃላት እኔ ህይወቴ ላይ የሆነ የፈጠረው ጥሩ ነገር አለ። እንደገና እኔ ደግሞ ለምሳሌ ላገኛቸው የምፈልጋቸው በጣም የምወዳቸው በነገራችን ላይ ከሴት አክትረስ እንደ ሰላም ተስፋ የምወደው የለም ታውቃለህ። በጣም ነው የምወዳት በጣም ማለት ነው። በአካል ከማግኘቴ በፊት ራሱ ለእኔ በጣም እንደ ብርቅ ማያት ተዋናይት ናት። አሁንም ግን እንዲህ እየተገናኘን እንኳን አብረን ፊልምም ሰርተናል ምናምን አይደል? አሁን የሚወጣው ፊልም ከእንደገና እንደዚህ የምንገናኛለን ሻይ ለመጠጣት አይደለ? አሁንም ግን ለእሷ ያለኝ ቦታና ክብር ምንም አልቀነሰም፣ ጭራሽ ጨመረ እልህ አይደለ? በጣም በቃ የኔ ጀግና ናት እላለሁ። ምክንያቱም እነዛን ሲኖች ስናስብ እንደዚህ ልጅ ወልዳ ሁሉ ምናምን ምናምን እንደ ሴት አይደለም ስትሆን የነበረው ከሆነ ነገር ላይ ስትወድቅ ስትነሳ ምናምን ለእሷ ያለኝ ቦታ ጨመረ። ለመጀመሪያ ጊዜ እሷ እኔና እሷ የተገናኘ ነው 79 ሲሰራ ናዝሬት ሜካፑን እኔ ሰርቻለሁ እና ስፔሻል ኢፌክት ሜካፑን በፊት ሜካፕ ሰራ ነበር ታውቃለህ፣ እዚህ ሙያ ውስጥ ለመግባት ብዬ ማለት ነው። እና እሷን ሳገኛት ምን አይነት ስሜት እንደተሰማኝ እኔ የማውቀው በጣም በቃ መንቀጥቀጥ ሁሉ ጀመርኩኝ ማለት ነው። አብሬያት ብዙ ቀናቶች ላሳልፍ ነው ግን እኔ አልቻልኩም። ገባ ፎቶ እንኳን አለን በፊት አብረን ቆመን ስንነሳ እኔ ምን እንደምመስል ማለት ደንግጫለሁ ምናምን ገባ። አሁንም ግን ለሰላም ያለኝ በጣም እንትን ጨምሯል እንጂ እንትን አላለም። አንዳንድ ጊዜ ልክ አንተም ታውቀዋለህ ሰዎች አንተን ከማወቃቸው በፊት በአካል ነባ ምናምን ይሉና ልክ እንትን ስትላቸው ምናምን ጓደኛ ይሆን ወይ ደግሞ በአንተ ልክ የሆነ ነገር ክብርህን ሊነኩ ይፈልጋሉ። ገባ እንደዛ መሆን የለበትም። አዎ ክብርህንም ይነካሉ። አንተ በደንብ ታች ወርደህ ምናምን ትናየ ምናምን ስትላቸው እንደ በፊቱ አያዩሁም፣ የበፊቱ ቦታ ላይ አያስቀምጡ። ሶ መከባበር የሚባለው ነገር እዚህ ሙያ ውስጥ ሲመጣ የታችኛውን ስታከብረው እሱም የላይኛውን ማክበር አለበት። ይህን ነገር እየተማማርን ነው መሄድ አለብን። ይህንን ነው እንግዲህ ተመልካቾቻችን፣ ከሰይፈ ሚካኤል ተስፋዬ ጋር የነበረን ቆይታ ይህን ይመስል ነበረ። በሚቀጥለው አዲስ ሰርፕራይዝ የሆነ እንግዳ ይዘንላችሁ እንመጣለን። ግድ ነው መምጣት አለብን። አሪፍ ሰው ይዘን እንመጣለን። ስለነበራችሁ ቆይታ እጅግ በጣም እናመሰግናለን። መልካም ጊዜ ይሆንላችሁ።